ተመልሰን ተገናኘን የተከበራችሁ ተመልካቾቻችን ማምሻችንን ነው እየተከታተላችሁ የምትገኙት አሁን ደግሞ የምገኘው የፍቅር ሲያሜ ባለው የሐዋሳ የፍቅር ሐይቅ አካባቢ ነው የምገኘው የሚገርማችሁ ነገር ባዶኪሴን አካውንት ለመክፈት ነው እዚህ የገባሁት ባዶኪሴን የባንክ አካውንት ሊኖረኝ የባንክ አክሲዮን ባለቤት ለሆን ነው እንዴት ነው ባዶኪሴን የባንክ አክሲዮን የሚኖርልት ትችላላችሁ ከእንግዳይ ጋር ስንገናኝ ይሄንን ውድ ጨዋታን እንጫወታለን አብራችሁ ቆዩ Sabena conhecendo a cidade Pero que ele tá em e é tabu ባዶ ኪሴ የባንክ አክሲዮን ባለቤት ከመያደርገኝ እንግዳይ ጋር ተመልሻለሁ ከእንግዳይ ጋር እንተዋወቅና እናንተም የአክሲዮኑ ባለቤት የምትሆኑበትን ጉዳይ ነው እናነሳው ዛሬ አመሰግናለሁ ስለተገናኘን ደስ ብሎኛል እኔው ባላለሁ እኔ ከዋልታ ቴሌቪዥን የማምሻ መሰናዶ ነው የመጣሁት እስኪ እንተዋወቅ ካንተ ጋር በጣም አመሰግናለሁ ስለመጣችሁ ዛሬ እኔ ስሜ አርጋው አየለ ይባላል የአቤነዘር ሰፖርቲንግ ኤንድ ዴቨሎፕመንት አሶሲሽን መስራችና ስራ አስኪያጅ እንዲሁም የግሎባል ፒስ ባንክ ኢኒሼቲቭ ሐሳብ አፍላቅና ስራ አስኪያጅ ነኝ ስለዚህ ዛሬ የተገናኘ ነው ስለ ሰላም ባንክ ልናወራ ነው ማለት ነው ወለት ነው በባዶ ኪሴ እንዴት ነው የባንክ አክሲዮን የሚኖረኝ የሚለውን ያሰብኩ ነው የመጣሁት ስለ ፒስ ባንክ ወይንም ደግሞ ስለ ሰላም ባንክ ልናነሳ ነው ዛሬ የሰላም ባንክ እንዴት ታሰበ ሰላም ባንክ ታሰበበት ምክንያት እንግዲህ ሰላም አጥፋት የሁላችንም ችግር መሆኑ ተገንዘበን ነው ባለም ዙሪያም ብዙ ሰዎች ገንዘብ አይደለም ያጡት ሁሉም ጋር የሰላም ችግር አለና ስለዚህ ሌሎች ባንኮችን ስንመለከት ሰዎች ገንዘብ አዋጥቶ ባንክ ይከፍታሉ ባንኩ ሲበለጽግ ሲያድግ እንመለከታለን ከአንድ ብራንች ተነስቶ 2 3 4 ይያሉ በጣም ብዙ ብራንቾችን እየከፈቱ ነው ያሉት ስለዚህ ይሄ ሁለት ነገር አለው ባንኩን የሚከፍቱ ሰዎች እነማን ናቸው ብትል ገንዘብ ያላቸው ሰዎች ናቸው ገንዘብ የሌላቸው ሰዎች ባንኩ ሼሩስ ሊገባ አይችሉም ምክንያቱም ገንዘብ የላቸውም ባንክ ለመስራት ያው ገንዘብ ይጠየቃል ገንዘብ ያስፈልጋል ግሎባል ፒስ ባንክ ደግሞ የሚጠይቀው ማንነት ነው ስብና ነው ሰው መሆንን ብቻ መልካም መኝትን ነው ስለዚህ የሰላም ባንክ ባለቤቶች ሁሉም ሰዎች ናቸው ማለት ነው ዜጋ በሙሉ 115 ሚሊዮን የሰላም ባንክ አባል መሆን ይችላል ዲሃ ነው ሀብታም ነው የሚል ባንክ አይደለም ይሄ ሌሎች ገንዘብ ያላቸው ሰዎች ብቻ ነው መርጠው ወደ እንትኑም ያስገቡት ወደ ሼር ሆልደርነት ግሎባል ፒስ ባንክ ደግሞ ኢትዮጵያ የሆነው ሰው የሆነ ዘር የሰው ዘር በሙሉ አባል መሆን ይችላል ነገር ግን ክራቴራ ምንድነው ሰላም ፈላጊ መሆን ብቻ ነው ለሰላም የሚሆኑ ሐሳቦች ማቅረብ የሚችል ሰው ነው ሰላም አስፈልገኛል ሰላም ጎሎኛል ብሎ በሰላምን በሰላም ሐሳብ ማሸነፍ የሚችል ወይንም ሰላምን በሰላም ሐሳብ ማበልጸግ የሚችል ሰው መሆን ብቻ ነው የሚጠይቀው ግሩም ነው እንግዲህ የሰላም ባንክን አቋቋማችሁ የሰላም ባንክ አክሲዮኑን ሰዎች እንዲገዙ ምንም ገንዘብ ባይኖራቸውም ሰው ስለሆኑ ብቻ የሰላም ባለቤት እንዲሆኑ የአክሲዮን ባለቤት እንዲሆኑ ምን እየሰራችሁ ነው በጣም ደስ ይላልና ሰው በነፃ የሚሰጥ ነገር ይወዳል ይሄ በሰላም በነፃ የሚሰጥ ነገር ነው ሰላም ደግሞ ሰዎች የሚሰጡት ነገር አይደለም ከውስጥ የሚወጣ ነገር ነው አንተ ራስህ ማዋጣት የምትችልበት ነው ሰላም ለመስረት ሰላም ለማምጣት ሌሎች ሰዎች ሲሰሩ ነው ችግሮች የሆኑብን የመጣው እራስህ ስትሰራ ሁሉም ሰው የራሱን ሐሳብ አዋጥቶ የጋራ ሲያደርገው ሰላም ይሆናል ሰላም ሊመጣ ይችላልና ስለዚህ በዚህ ዘርፍ መንግስት ብቻ አይደለም እንዲሰራም ይችላል የሃይማኖት ተቋማት ብቻ አይደለም እንዲሰሩ የፖለቲካ ድርጅቶች ብቻ አይደለም የተለያየ ተቋማት አይደለም እንዲሰሩም ይችላል ያንዳንዱ ዜጋ ሊሰራው የሚችል ነገር ነውና ሐሳቡን ስንነግራቸው ሰዎች በጣም ደስተኞች ናቸው ስለዚህ ይሄንን አሁን ተግባራዊ ለማድረግ በጣም የተለያዩ ቦታዎች ዩኒቨርሲቲዎች ላይ ሃይ ስኩሎች ላይ ዩኒቨርሲቲዎች ላይ ሄደን ፕሬዘንት ያደረግን ሰዎች በጣም እየተቀበሉት ያለውና ምናልባት ከጊዜ እጥረትና አንዳንድ ሎጂስቲኮች ስላስቸገሩን ሁሉም ቦታ ሊደርስ ለማድረስ ካለመቻላችን የተነሳ ሬዲዮ ከፍተን አሁን የደቡብ ሬዲዮና ቴሌቪዥን ላይ ሰዓት ገዝተን እሁድ ዘወትር 8 ሰዓት እስከ 9 ሰዓት ሰላም ላይ ያወራን ያለው ለሚቀጥሉት አንድ አመት ሰዓት ገዝተን አሁን በዛ ሰላምን ያወጅን ያለ ነው አባላትን መሰረትን ያለ ነው ኢትዮጵያ ህዝብ በሙሉ አባል መሆን እንደሚችል ሰላሙን ማረጋገጥ ራሱ እንደሚችል ያስተማርን ያለ ነው ሐዋሳ ፍቅር ሐይቅ ላይ ነው የምንገኘው በነገራችን ላይ ከአርጋው አየለጋ እየተጫወትን ነው ስለ ሰላም ባንክ እያወራን ነው የገረመኝ ነገር ነው እኔ መጀመሪያ ስለ ሰላም ባንክ ስሰማ አክሲዮን ትገዛለስባል ደሞዜንም አሰብኩት የቆጠብኩትንም ብር አሰብኩኝና በምን ያህል ብር ልገዛ ነው ይያልኩ ነበር እንደው ሰዎች ስለ ሰላም ባንክ አክሲዮን ሲሰሙ
سلام ليلا صنص حساب نو بانك دمو يمطاني حبت غا ميغناي صنص حساب نو من يلالو سوتش سوتش غرا غباچو لما جمرى غزي በጣም ግራ ገብቷቸው ሰላምና ገንዘብን እንዴት አርገት አገናኘ ሰላምና ባንክ እንዴት ሊገናኝ ይችላል ባንክ ስለዋል ኮን በገንዘብ ነው ሰላም እየደፈረሰ ሁሉ ግዜ እንደውም ገንዘብ ነው ሰላም የሚያጠፋው አንዳንድ ግዜ እንደውም ሰዎች እንዴት አድርገን በገንዘብ እንርዳ ይላሉ በገንዘብ የሚሰራ ነገር አይደለም ገንዘብ ሲገባ ሁሉ ግዜ ሰላም ይጠፋል ይሄ በነጻ የሚሰራ ነገር ነው እና በጣም ብዙ ነገር የሚናዋጣው ነገር አለ ሰላምን ለማምጣት ሰላም ሊያመጡ የሚችሉ ሐሳቦች ምን እንደናቸው የሚለውን ሰው ሁሉም ያዋጣል ጎዳና ላይ ያለው ልጅ ሰላም አጣቱን የሚያቆስ ራሱ ነው ቤተ መንግስት ያለው ሰው ጎዳና ላይ ያለው ልጅ ችግር ሊያቆ አይችልም ወይንም ጎዳና ላይ ያለው ማህበረሰብ ችግር ሊያቆ አይችልም ስለዚህ ችግር ምንድነው በለስትል ራሱ ነግራለህ ራሱ በሰጠው ራሱ ባመጣው ሐሳብ ሰላም ሲያገኝ ደግሞ የራሱ ሆናልና ያ እንዲጠፋበት አይፈልግም የትኛው ማህበረሰብ ራሱ የሰራው ስራ እንዲፈርስበት አይፈልግም የገንዘብ ባንኮች ባንክ የከፈቱ ሰዎች ባንካቸው እንዲፈርስ አይፈልግም ምንም ነገር አድርጎ ሊጠብቁት ይፈልጋሉ ይጠብቃሉ እንዲፈርስላቸው አይፈልግም ይሄኛው ሰላም ደግሞ እንዲፈርስበት አይፈልግም ይሄን ተግባራዊ ለማድረግ ደግሞ ምንድነው እንዴት አድርገን ነው ትልቅ ችግር ነው ሀገራችን ላይ ያለው ምሉ ጥያቄዎች ይነሳሉ እኛ በቀላሉ ሊሆን የሚችለው ይሄ ጎረቤት ቅድሚያ በሚል መጀመሪያ ልብን ታነጻለ ከዛ በኋላ ጎረቤትን ታነጻለ የሰላም ባንክ መርህም አንዱ መሰለኝ አይደል ለጎረቤት ቅድሚያ ለጎረቤት የሚተወስደው ሳይሆን ለጎረቤት የሚሰጠው ሰላም ያንተ ሰላም ያረጋግጥልሃል ሁሉም ሰው ጎረቤት አለውና ሁሉም ሰው ጎረቤቱን ቢጠብቅ ጎረቤቱን ይጠብቅ አገራችን ባንድ ጊዜ ልትጠበቅ ትችላለች ጉርብትና ደግሞ በዘር በሃይማኖት በቋንቋ የምታመጣው ነገር አይደለም እንደ ከተማ ብትመለከት ማንንም ፈልጎ ጉርብትናን የሚፈጥር የለም ከየትኛውም ሃይማኖት ከየትኛውም ብሔር ከየትኛውም ነገድ መጥቶ ነው ሰው ጎረቤት ሊሆን የሚችለው ስለዚህ ጎረቤትን ስትጠብቅ ከምንም ተነስተ አይደለም ያንን ባንክ ልትገነባ ነው የምታደርገውና ስለዚህ እርስ በርስ ምን ይጣላላው ምን ጥላቻ በዚህ ሊቀር ይችላል በጎሳ በሃይማኖት በቋንቋ በተለያየ ነገር ልንጣላ አንችልም ስለዚህ ይሄንን ስናደርግ በሀገራችን ላይ አሁን የሆነ ያለውን ትልቁን ችግር ልንቀርፍ የምንችለው እያንዳንዱ ሰው ትንሿን ችግር ሲቀርፍ ነው አንድ ቤተሰብን ሲይዝ ሁሉም ሰው አንድ ቤተሰብ ይዝ ልንጣላ ልንገዳደል አንችልም አሁን እንደምታዩ በሀገራችን ላይ በግሩፕ በሃይማኖት በቋንቋ በዘር ነው የተጣላን ያለው ስለዚህ ይሄን ነው ማቆም አለብን ይሄን ልናቆም ምን እንችለው አንድ ሰው ጎረቤቱን መውደድ አቅቶ ጎረቤቱን መጠበቅ አቅቶ ለጎረቤት አለኝታ መሆን ከባድ አይደለም ከኪሳው ተምሰጠው ነገር አይደለም ከልቢያው ተምሰጠው ነገር ስለሆነ ቀላልና ሊሆን የሚችል ሊሰራ የሚችል ነገር ነው ብዬ ነው ማምነው እንግዲህ ሰዎች በቀላሉ የሰላም ባንክ አክሲዮን ባለቤት መሆን የሚችሉበትን ነገር ነው የነገርከኝ ስለ ሰላም ባንክ ሰማ አንድ ነገር ሰምቼ ነበር ሰላም ባንክ እንዲያውም ዘረኛ ነው ይላልና ያ ዘረኝነትን ለመልካም ነገር እናውለው የሚል መንፈስ እንዳለው ሰምቻለሁ ዘረኝነት አሁን ምን ሰማው ነገር አለ በጣም አስከፊ ነው አግላይነት ነው መድሎ መፈጸምን ነው ለኔ ብቻ ባይነት የሆነ መጥቶ ሰላም ባንክ ዘረኝነት እንዴት ነው የሚተረጉመው በጣም ደስ የሚል ጥያቄ ነው ጠየቅኝ ሰላም ባንክ እኔ ዘረኛ ነኝ ብሎ የሚያምንበት አንድ ምክንያት አለው በቂ ምክንያቶች አሉ እኔ የሰላም ባንክ መስራች አቤነዘር ሰፖርቲንግ ዴቨሎፕመንት አሶሲሽን የሚባለው ተቋም ውስጥ ከ45 በላይ የሆኑ ብሔረሰቦች አሉ አንድ ተቋም ውስጥ እነዚህ የተለያዩ ችግር አለባቸው የተለያዩ ማህበረሰብ ውስጥ የተወለዱ ልጆች ናቸው የተለያዩ ብሔሮችም ናቸው እኛ ዘረኛ ነን ብለም እንለው እዛ ተቋም ውስጥ ያሉት 45ቱን ብሔረሰቦች እንደ ራሴ ልጆች አድርገን የሚመለከታቸው አማራ አለ ኦሮሞ አለ አፋር አለ ሌሎችም የተለያዩ ብሔረሰቦች አሉ ስለዚህ ሰላም ባንክ ለነዚህ ሁሉ ልጆች እኩል ሲደሰቱ ይደሰታል ሲያዝኑ ያዝናል ለሰው ዘር ሁሉ የሚጨነቅ ነው ስለዚህ ዘረኝነት ከሰው ጋር የተገናኘ ስሜት ነው በጣም ከሰው ጋር የተገናኘ ስሜት ነው ዲፊኒሽኑም በጣም ተበላሽቷል ዘረኛ ማለት በመጥፎ ነው የምንመለከተው በመልካም ሊሆን ይችላል ለምሳሌ እነ 45 ህጻናቶች ነጋ ያሉት እኔ ዘረኛ ነኝ ለነሱ የነሱ መብት ተከራካሪ ነኝ አይለዩም አንድ ዘር ናቸው ብሔራቸው የተለያየ እንጂ ዘራቸው አንድ ነው የሰው ዘር ማለት ከአንበሳ ዘር ከውሻ ዘር ከሌላ ዘር የተለየ ዘር ነው ስለዚህ እኔ ዘረኛ ነኝ ስል ለኦሮሞም ለአማራውም ለጉራጌም ለሰው ዘር ሁሉ ተቆርቋሪ ነኝ ማለት ነው ተቃራኒው ታዲያ ምንድን ነው ተቃራኒው ዲፊኒሽኑን ስላበላሸ ነው የሰው ዘር ለምሳሌ የነጭ እና የጥቁር ዘር ይባላል የነጭ እና ጥቁር ዘር የሚባል ነገር የለም የሰው ዘር ነው ያለው የነጭ እና ጥቁር ዘር የተለያየ ዘር ቢሆን ኖሮ እኔ ለምሳሌ ባለቤቴ ነጭ ነች እኔ ጥቁር ነኝ ልጆች ወልደናል
ዝርያችን የተለያየ መሆኑን ልጆች አንወጣ ውሻንና ቀበሮን ብታገናኝ ልጅ አወልዱ ፍየልና በግን ብታገናኝ ልጅ አወልዱ ምክንያቱም ዘራቸው የተለያየ ነው ስለዚህ እኔ ዘረኛ ነኝ ስል ለሰው ዘር ሁሉ ተቆርቋሪ ነኝ ከሚሎ ተነስተናል ዘረኛ ስንባል እንደዛ ነው መሆን ያለብን ዘረኛን ዲፊኒሽኑን ስላበላሽን ክፋታችንን በዚህ ዲፊኒሽን ነው እየተውጣን ያለው ስለዚህ ሰላም ባንክ ታዲያ ይሄ የኔ ቅደም የኔ ዘርግ እንዲቅደም ይያለ ነገሮችን ሰላም ነው የሚበጠብጠው ሰው ምንድነው ብሎ የሚሰይመው ታዲያ ጎሰኛ ነው የሚለው ማለት ነው ተሳስቷል እንዴ ተሳስቷል ስህተት ውስጥ ነው ያለው ወደ ሰላም ባንክ ሐሳብ ይምጣ ጎረቤትን ይውደድ በጥላቻ ጥያቄ መመለስ አትችልም በጥላቻ ፍላጎትን ልታሟላ አትችልም በጥላቻ ማንንም ልታሸንፍ አትችልም ወደ አይምሯችን ይመለስ ወደ ስህተት ጎዳና አንሄድ ተሳስተናልና ወደ አይምሯችን እንመለስ ነው ጎረቤትን ስላጠፋ ጎረቤትን ስላረድክ አንተ ሰላም ልትኖር አትችልም ጎረቤትን ስላፈናቀልክ አንተ ሀብታም ልትሆን አትችልም ደስተኛ ሆነህ ልትኖርም አትችልም ስለዚህ ተሳስተናል ከዚህ በኋላ ትልቁን ችግር አይደለም የብሔር ግጭትን አይደለም ጎረቤት ጋር ያለህን ግጭትን እናቆም ጎረቤቶቻችን እንውደድ ትልቅ ነገር አይደለም ከጎሳ ጋርም አትጋጭ ከብሔር ጋርም አትጋጭ አጠገብ ያለህን ወንድምህን ውደድ የትኛውም ከጎረቤቱ ጋር የሚኖር ከወንድሙ ከቤተሰቦቹ ጋር አይደለም ከቤተሰቦቹ ይልቅ ቀድሞ ሊደርስ የሚችለው ጎረቤት ነው እና ስለዚህ እንደዛ ብታደርግ አገራችን ሰላም ትሆናለች ተሳስተን ነው እርስ በርስ የተጋፋፋን ተሳስተን ነው በትክክለኛ ዲፊኒሽን ባልሆነ ነገር ነው የተጣላን የተጋጨን ያለ ስለዚህ ሰዎች የሰላም ባንክ አክሲዮንን የት ነው መግዛት የሚችሉት እንዴት ነው የምትሰባሰቡት የሰላም ባንክ አክሲዮንን ጽንሰ ሐሳብ የወደዱ ሰዎች እንዴት ነው የሚያገኙዋችሁ በጣም ጥሩ ጥያቄ ጠይቀኛል ይሄንን በተመለከተ እንዴት እናደርጋለን ለምለው መንግስትን ጠይቀናል እየጠየቅንም ያለው ምንድነው የግሎባል ፒስ ባንክ የሰላም ቀን ይኖር ካላንደር ላይ የሰላም ቀን የሚባለው ወይንም የጎረቤት ቀን የሚባለው ይሰጠንና በአንድ አመት ውስጥ አንድ ቀን ትኖርና በዛን ቀን ሁሉም ሰው ከጎረቤቱ ጋር ቡና እንዲጠጣ እናደርግ በዛን ቀን ቃል እንዲገባ እናደርግ ልጆቹን ትምህርት ቤት እናስተምራቸው ግሎባል ፒስ ባንክ አሁን ያቀደ ያለው በሶስቱም የትምህርት ተቋማት ላይ ኤሌመንተሪ ላይም ሃይ ስኩልም ላይም ዩኒቨርሲቲም ላይ የሰላም ግሎባል ፒስ ባንክ ክለብ ልናቋቁም እያሰብን ያለ በዚህ ክለብ ይህንን ነው የምታስተምረው ትምህርት ቤት ውስጥ ሃይ ስኩልም ዩኒቨርሲቲም ኤሌመንተሪም ደረጃ ልጆች ጉርብትናቸውን ጓደኝነታቸውን በቋንቋ በብሔር በዘር እንዳይሆን ነው የምንፈልገው ስለዚህ በዋናነት መሬት ለማስረገጥ የጎረቤት ቀን ኔበር ዴይ የሚባሉ መንግስት ቢያወጅልን በዛን ቀን ይህንን አስተሳሰብ ይህንን ሀሳብ ሁሉም ጎረቤቱ ላይ ቢያደርግ ሁሉም በአንድ ጊዜ አባል ሊሆን ይችላል ጥፍጥናውንም ሊያውቀው ይችላል አስብ እንግዲህ አንተ ድሮ ማትግባባውን ቤተሰብ ተዋውቀ እዛን ቀን መንገድ ሲሄድ ልጆችን እንጠብቅልሃለሁ ሄደና ችግር ስደርስበት ደርሰ ችግርን ልጋራህ ብለህ ብትል እንዴት አይነት ደስታ ነው የሆነ ቦታ ስትሄድ ቀየን ልጆችን የሚያይልህ ሰው ስታገኝ እንዴት ደስ ይላል ልጆችን መጥቶ የሚቀጣውን የሚዘርፈውን ወይንም የሚሰድበውን የሚከላከልልህ ጥሩ ጎረቤት ሲኖር እንዴት ደስ ይላል ስለዚህ እንደዚች አይነት ዓለም ነው እንደዚህ አይነት ኢትዮጵያ ነው መፍጠር አለብን ብለን ምናምን በጣም ግሩም ነው አርጋው አየለ የሰላም ባንክ ኢኒሼቲቭ መስራች ነው ሌሎችም አብረውት እየተንቀሳቀሱ ያሉ ሰዎች አሉ በጣም ደስ ብሎኛል እኔ ከዚህ በኋላ የሰላም ባንክ አክሲዮን ገዝቻለሁ ሌሎች ሰዎችም ይሄን አክሲዮን እንደሚገዙ ተስፋ አደርጋለሁ አረ ጥሬን ማስተላለፈው ያንዳንዱ ዘው አሁን በአገራችን ላይ እየተደረገ ያለው ነገር አንድ ነገር እንዲያደርግ ፈልጋለሁ ይሄ ብሔራዊ ምክክር ለነሱም የሚለው መልእክት አለኝ ምክክሩም ቢሆን ከዛሬ እንጀምር ከየት ሀሳቡ ከየት ምጣ ፍሬም ካላደረግን በስተቀር ሌላ ችግር ውስጥ ልንገባ እንችላለን እና ከዛሬ ጀምሮ አገራችን እንዴት ሰላማዊ እናደርጋለን ታሪኮች ወደ ኋላ ስንሄድ ማይጥሙን ታሪኮች አሉ ለምሳሌ ላለፉት 27 ዓመታት ስትል ቃሏን ራሱ የሚጠሉ አሉ ላለፉት 17 ዓመታት ስትል ቃሉን የሚጠሉ አሉ ላለፉት 4 ዓመት ስትል የሚወዱትም አሉ የሚጠሉትም አሉ ስለዚህ ከዛሬ ጀምሮ ወደፊት ያለውን እናስብ ባለፉት ጦርነቶች በጣም ሁላችንም ተጎድተናል ከዚህ በኋላ ይቅር ጥላቻ ይቅር በርቅ እንጀምር ድርድር የሚባለው ነገር የማሸነፍ ጉዳይ ነው ከሰላምታ ከእርቅ በኋላ የሚሆኑ ድርድሮች በቀላሉ ሊሆኑ የሚችሉ ነገሮች ናቸው
بقربت بمشنفنا بمتنشنا نف لاي يتمسرت لهنا يشيل منا إن تارك يتارك إن إلتا دستاتن بتأم يسفاي هنا كذا وهلا من الدرادرو دردر كلالي هنا إن يتبقى هز كذا وهلا يمكن ثلاث شيء يمكن أشنفنا تشنف يتبقى هز كلهم مش النفرين سلزي بفكر جن الشنفر بتأورنت للشنف مش الهزب هذا سلزي تأورنت ناقوم جروبيتو تشاتن النودد كلهم جروبيتون كوددة يتبقى ملو بملو باندك زيت وددانج هرس برس النوددانج تأورنتو تشاتن يقومان بيانو ملو سلام للنامة تامن نشلو كوس تشاتن ينجو كوتش ممتانا قرارلهم إمبورت من نادر جو نقرارلهم كوس تشاتن وتو لني جنبا من نشلات أجرناتنا የሰላም ሐሳቦች ብቻ እናዋጥ ምን ነገር ነው በጣም ግሩም ነው ፍቅር በሆነችው ሐዋሳ ከተማ በፍቅር ሐይቅ ላይ በሐዋሳ ሐይቅ ላይ ደግሞ ስለ ፍቅር ስለ ሰላም ነው ያወራነው አርጋውየ ስለ ነበረን ቆይታ ከልብ አመሰግናለሁ ለምጅግ አርጋ አመሰግናለሁ በሐዋሳ ከተማ በፍቅር ሐይቅ በሐዋሳ ሐይቅ ላይ ስለ ፍቅር ስለ ሰላም አወራን ስለ ሰላም ባንክ አወራን የሰላም ባንክ አክሲዮን ሁላችንም መግዛት እንችላለን ሀብታም ድሃይልም ስላለን ስለሌለን አይደለም እኔ በበኩሌ የሰላም ባንክ አክሲዮንን ገዝቻለሁ እናንተ የማምሻ ቤተሰቦችም የሰላም ባንክ አክሲዮን ባለቤት እንድትሆኑ ጥሪ ለማቅረብ ወዳለሁ ማምሻችን ይከተላል አብራችሁን ቆዩ